እንዴት አደራችሁ? እኛ ጋር ጠዋት ነው። ዛሬ እንደምትመለከቱት በብርቱካን ጭማቂ ቁርስ ልጀምር ነው። ጠዋት ላይ ቫይታሚን ሲ ሰውነቴ እንዲያገኝ የሚረዳኝ የብርቱካን ጭማቂ ወይም ደግሞ ብዙ ጊዜ ሀገር ቤቶች ነው የሚጠቀመው። አሁን ግን ጊዜም ስላለኝ ሲዝኑም ስለሆነ ብርቱካን የብርቱካን ጭማቂ በማዘጋጀት ጠዋት እንጀምራለሁኝ። የሚበላ ነገር ደግሞ የእህል ዘር ከሆኑ ነገሮች የሆነ ነገር አዘጋጃለሁ። ዛሬ ደግሞ ገንፎ ነው ማዘጋጀ። እንደምትመለከቱት እንግዲህ የተፈጨ አጃና ከብስ ነው የሚጠቀመው እንጀራ መጋግርበትም ማለት ነው። እንዴት ነው የምታዘጋጁ ብላችሁኛል። ገብስ ርገስ ይባላል። ጀርመን ለምትኖሩ ለጠየቃችሁኝ፣ አፈር ደግሞ አጃ ነው። የትኛውም ሱፐርማርኬት ይሸጣል። ገብስ የተፈጠገ ገብስ ማለት ነው። ገዝታችሁ ከፈለጋችሁ አምሳችሁ፣ ካልፈለጋችሁ ደግሞ ጥሬውን እንደማደርገው መፍጨት ትችላላችሁ። መፍጫ የሌላችሁ ሰዎች አልናቱራ ሱፐርማርኬት የውላደን ነው፣ ወፍጮ አላችሁ። የትኛውም የአልናቱራ ሱፐርማርኬት ውስጥ ወፍጮ አለ እና እዛው ገዝታችሁ እዛው ማስፈጨት ትችላላችሁ። ሌሎችም መንደር አካባቢ ያሉ ትንንሽ መደብሮች ካሉ ወፍጮ አላችሁ፣ መደብሮች ሊኖሩ ይችላሉ እና አካባቢያችሁ ላይ ቼክ ልታደርጉ ትችላላችሁ። የኔን ወፍጮ ደግሞ አሳያችኋለሁ። ለብቻ ከፈለጋችሁ መግዛት የምትፈልጉ ካላችሁ ወፍጮ አሳያችኋለሁ። ቆንጆ ወፍጮ፣ የድንጋይ ወፍጮ ማለት ነው። ማንኛውንም ጥራጥሬ የሚፈጭ ወፍጮ አለኝ ገዝቻለሁ እና እሱን ከፈለጋችሁ የሚቀጥለው ቪዲዮ አሳያችኋለሁ። ግን በቀላሉ አልናቱራ መፍጨት ትችላላችሁ። ወፍጮ መግዛት ማትፈልጉ ሰዎች የገብስና የአጃውን ዱቄት እንደምትመለከቱት በወተት ነው ብዙ ጊዜ ቁርስ የምሰራው። ከዚህ ቀደም ቪዲዮ ስለሰራው ስለዚህ ብዙ አላወራም። ቂቤ የምጠቀመው ንጹህ የገበታ ቂቤ፣ ለጋው ያልተነጠረ ቂቤ ነው የምጠቀመው። ልጆች የቅመም ቂቤ አይወዱም ጣዕሙን። እኔ ለቁርስ የምወደው ኖርማል የገበታ ቂቤ ስለሆነ እሱ ነው የምጠቀመው። ለልጆቼ ማር ወይም ሌላ ማጣፈጫ እጠቀማለሁ። አንዳንዴ ፍራፍሬ ያደርግበታለሁኝ። እኔ ደግሞ ገንፎ ካማረኝ ያው ወደ አገር ቤቱ በበርበሬ ማለት ነው የምመገበው። ለሶፊ ይቅርታ ጠፋብኝ። ለሶፊያው ለራፊያው ማርና ቂቤ አድርጌበታለሁ። እዚህ ጋም እንደዛ ማርና ቂቤ አድርጌበታለሁ። ራፊ ጉተን አፒቴት ሶፊ ጉተን አፒቴት ያ ሻቲ ሰበርሹ ስጭኝ። እሺ በቃ ችግር የለውም። የኔ ቁርስ ደግሞ ይህንን ይመስላል። እንደምታዩት አባታቸው በነገራችን ላይ በጣም በሌሊት ተነስቶ 5 ሰዓት ላይ እንዲሁም 4 ሰዓት ተኩል ነው የሚነሳው ስራውን ጀምሯል። ሰው እኛ እሱ ዲስተርብ አናደርገውም፣ ብቻችን ነው ቁርስ የምንመገበው እና ለዛ ነው ማታየት እንጂ ቤት ውስጥ እየሰራ ነው ያለው እሱ። ኤንዌይስ ጨው ማድርገው ሳህኔ ላይ ነው፣ ምክንያቱም ልጆቼ በማር ወይም በቴምር ጭማቂ ምናምን ስለሆነ የሚመገቡት እንዳይረብሻቸው ቴስ ጨው እሱ ማላረግም ሳህኑ ላይ ወይም ጨው አላረግም ሳህኑ ላይ ምንድስቱ ላይ ሳህኑ ላይ ነው ማድርገው። ልጆቼ የብርቱካን ጭማቂ ብዙም አይወዱም እና መብላቱን ግን ይወዳሉ። ስለዚህ ብርቱካን ጭማቂ ቦንፌት እንዳጠልላቸው ይፈልጋሉ። እንደሱ ደግሞ አልፈልግም። ስለዚህ ብርቱካኑ ሞርን ቢበሉ ይሻላል እና መንደሪም ወይ ብርቱካን እንዲመገቡ አድርጋለሁ። ኖርማሊ ሲመገቡ ሞር ቫይታሚን ሲ ማግኘት እድላቸው ይጨምራል፣ ከቀጥታ ስጋውን መመገብ ማለት ነው እና ተጠርቶ ውሃው ብቻው ደግሞ ምንም ጥቅም አለ ዞሮ ዞሮ ግን ላይ እስከሚሆን ስለማይወዱትም አላስገድዳቸውም። ይሄኛው የተሻለ ስለሆነ ቁርሳቸውን ከበሉ በኋላ አሁን ኪንደርጋርደን ስለማይሄዱ ቤት ሆነው ስለሆነ ይሄ ቤት በነበርን ጊዜ የተቀረጸ ቪዲዮ ነው። እንደዚህ ቆራርጬ ነው ማቀርብላቸው ማለት ነው። ከዛ በኋላ እሱን ይመገባሉ ማለት ነው፣ ፍራፍሬ የተቆራረጠላቸውን ማለት ነው። ከዛ በኋላ መጽሐፍ እናነባለን፣ የተለያዩ አክቲቪቲዎች እናደርጋለን። እነዚህ የተለያዩ ቀናት የተቀረጹ ቪዲዮዎች ናቸው። በተቻለኝ አቅም ካሜራ አላነሳውም ነበረ ቤት በነበርን ሰዓት ማለት ነው። ግን በጣም ኢንተረስቲንግ የምላቸውን ነገሮች ብቻ ነው የቀረጽኩትኝ። ይሄ ለምሳሌ የሆነ ቀን ላይ ስንገጣጠም የዋለው ነገር ነው፣ ፊደሎች ማለት ነው። እና ጠዋት ላይ የሆነ አክቲቪቲ እናደርግና ከቁርስ በኋላ ከዛ በኋላ እንወጣለን እና ከመውጣታችን በፊት ወይም ደግሞ ከሰዓት በኋላ ወጥተን ተጫውተን ተመልሰን ገብተን የተወሰነ ሰዓታት ረጅም ሰዓታት እንደዚህ አይነት አክቲቪቲዎች እናደርጋለን። ይሄ ሌጎ ክላሲክ የሚባሉት ትንንሾቹ ሌጎ ብሎኮች ናቸው እና በእነሱ እንደዚህ ፊደሎችን መገጣጠም፣ የግድ ፊደሎቹን ማንበብ የለባቸው መማር አያስፈልጋቸውም፣ ግን እንደ መጫወቻ በጣም አእምሯቸው ውስጥ እንዲቀረጽ ያደርጋል። አሁን ልጄ ራሱ ስሙን መጻፍ ይችላል፣ አትሊስት የኔን ስም ምናምን መጻፍ ይችላል እና የግድ አማርኛ አቀላጥፎ መናገር የለበትም፣ ግን እንደ መጫወቻ ፊደሎቹ አእምሮ ውስጥ እንዲቀረጹ በዚህ መልኩ እየተጠቀምኩበት ነው እላችኋለሁ። በጣም አሪፍ ነገር ነው፣ ሞክሩት፣ በእርግጠኝነት ትወዱታላችሁ። ከዛ በኋላ እንግዲህ እንወጣለን ማለት ነው።
ሰላም እንዴት ናችሁ የአገሬ ልጆች? እኔም ነራፊም ሶቢም ደህና ናቸው። በጣም እንደምታዩ እንግዲህ ይኸውላችሁ ይሄን እያደረኩ ነው። ሰሞኑን ስኖው እስካለ ድረስ የሚደረግ ነገር አይጠፋም። በጣም ደስ ብሏቸዋል። ቤት መሆናቸው ብዙም አልተሰማቸው እውነት ለምናገር፣ በተለይ ሰሞኑን የስኖ መኖሩን ምክንያት በማድረግ ደስታቸው በጣም እጥፍ ድርብ ሆኗል እውነት ለመናገር። አያ ላስቴ ታስታውስ እንደሆነ ዊንተር ላይ ምንም ስኖ አልነበረም፣ ትንሽ ጥሎ ነው የጠፋው እና እዚህ ሲየር ደግሞ በተከታታይ ብዙ ጥሏል። በጣም ደስ የሚል ጊዜ እያሳለፍኩ ነው እላቸዋለሁ። ከእነሱ ጋር ቤት ናቸው። ሰሞኑን ኪንደርጋርተን ዝግ ነው። ዝግ አይደለም አክቹዋሊ እንትን ነው፣ ለኢመርጀንሲ ክፍት ነው። የሚሰሩ ስራቸው ቤቱን መስራት የማይችሉ ምናምን አላ። ብቻ ግን ልጆቻቸውን የሚይዝላቸው ግድ የሌለ ሰው ግድ ከሆነባቸው ማምጣት ይችላሉ። ኪንደርጋርተን ማስገባት ይችላሉ። ሌሎች ሰዎች እኔ ማን ብጠይቅ ማስገባት እችላለሁ። አክቹዋሊ ግን አልፈለግኩኝም። እኔም ትንሽ ልረፍ፣ እነሱም ዘና ይበሉ በሚል ያው ቤት ለማስቀረት ወስኝ ቤት ናቸው ያሉት ልጆች ይላችኋለሁ። ለዛ ነው አንድም የጠፋሁት፣ ሁለተኛ በቃ አንዳንድ ጊዜ ነገሮች ስክት ይላሉ አይደል? በእውነት ሶሻል ሚዲያ ላለማየት በቃ ራሴን በዛ ዙሪያ ምንም ነገር ላለማስጨነቅ አስቤ ነው የጠፋሁትኝ። እና ምንም ነገር ሆኖ አይደለም ሰላም ነው ልላችሁ ፈልጌ ነው። እና በዚህ ምክንያት የጠፋሁት እላችኋለሁ። አንዳንድ ጊዜ አእምሯችንን እነዚህ በተለይ ሶሻል ሚዲያ ያለው ነገር በጣም ይቆጣጠረናል። እና አይ ቲንክ እኔም ተቆጣጥሮ የነበረ መሰለኝ አላቅም። በተለይ ደግሞ ያለው ነገር ጥሩ አይደለም መሆኑን ታውቃላችሁ። ከሀገራችን ዙሪያ ያለው ነገር ሰው ያ ጥሩ ያልሆነ ስሜቶች የተሰሙኝ የነበረ ሰው ለምን አንዳንድ ጊዜ ትውት አላደርገው ምንም መቀን ላልቀይር ራሴን ለምን አስጨንቃለሁ ራሴን ለምን እጎዳለሁ ብዬ አሰብኩኝና እርግፍ አድርጌ ሁሉ ነገር ታውኩት እንላችኋለሁ። እና እንደዚህ ጥሩ ጊዜ ያሳለፍኩ ነው ከልጆቼ ጋር ላቸው ልኬ ነው። በቃ ይሄ ፖፖሮቻ የሚባለው ፕላስቲክ መንሸራተቻውንም ይዘናል፣ ትልቁን መንሸራተቻ ይዘናል። እናላችሁ በዚህ መልኩ ነው እያሳለፍኩ ያለው ትላችኋለሁ። ያ የበላችሁ እዚህ ጋር መንሸራተት እንችላለን፣ ላይ ወተን መንሸራተት ግን ማንም የለም እዚህ ሰው። በዛ ላይ ደግሞ የፕራይቬት ቦታ ነው ይቻላል መንሸራተት። አክቹዋሊ ማንም አይከለክለንም። እዚህ ጋር የሚኖሩ ሰዎች አንዳንድ ወጥተው እዚህ ጋር ይንሸራትታሉ፣ ግን ያ አልመቸንም ማለት ብዙ ሰው ካልተንሸራተተበት ገና እርጥ ፍሬሽ ከሆነ ስኖው አያንሸራትትም። እና ትንሽ ጠፍጠፍ ሲል ነገር ነው የሚያንሸራትተው እንደ በረዶ ነገር ሲሆን ማለት ነው። አሁን ይህም በረዶ ነው፣ ግን እንዴት ልበላችሁ፣ በረዶ የማታውቁ ሰዎች ያላያችሁ ሰዎች እንዲገባችሁ ነው እንደዚህ የማወራው። ይሄ ልክ እንደ ስፖንጅ ነገር ነው አሁን ስኖው ማለት ነው፣ ብናኝ ስለሆነ እና ሲረገጥ ምናምን ነው ጠንከር የሚለውና የሚያንሸራትተው። አሁን ይሄ የሚንሸራትቱበት ነገር መሀሉ ላይ ብረት ነገር አለው ከስርና እሱ እየተፈጠፈው ከዛ በሱ ላይ ይንሸራተታል ማለት ነው። ግን የሆነ ጠፍጣፋ ነገር ቢሆን መጀመሪያ ላይ አንዴ ሲሄድ ከሚሄድበት ድረስ ያታግለኛል። አሁን ሁለቱንም ነው እየቆተትኳቸው ያለሁት። ልክ እሱን በረዶ የሌለበት ቦታ ሲደርስ ይወርዳል ራፌ። አንዳንዴ እሱ ይጎትታታል ዳገት ላይ ምናምን ስንሆን ማለት ነው። እዛ ጋ አሁን ጫካ ውስጥ አለ፣ ደስ የሚል ቦታ በጣም ነው የሚወዱት። በዛ ጋ ነው የምናቋርጠው፣ ሁሌ ዋና መንገድ ስትል በጫካው መሀል እናቋርጣለን። ና ትንሽ እየኮና ተጫካ ስላችሁ ትልቁ ጫካ ሲሆን ወንዙ ስናቋርጥ እዛ ጋ ና ደስ የሚል ቦታ ላሳያችኋል። እዛ ጋ ቁልቁለቱን ይወርዳሉ። ውይ ራፊና ይ ራፊ ካኒት ሚያ ተነስ ያዛ አሁን ቁጭ ቁጭ በላ አሁን ein bisschen po ho dass sie mal weiter fangen kann po hoch nein dein po ein bisschen hoch po ja ከበጫን ከፍ አድርገዋል እግሩን ከፍ ያደርጋል በየቀኑ ማለት ይቻላል የምናደርገው ይህንን ነው። ከትላንትና ወዲያ ምናምን ጭቂት ብሎ ነበረ መንሸራተቻው ደረጃው በረዶ ቀልጦ አልቆ ማለት ነው። እስከ መጨረሻዋ ብናኝ ድረስ ነው የተንሸራተቱባት። በጭቃው ሁሉ ተንሸራትቷል። አገር ቤት እንደሚያደርጉ
ተነስ አሁን ትራፊክ ተነስ የታ የት ነው አሁን መጣሪፉ ቦታ የጀብዱ ምን ሰራበት ቦታ እንዳለን ሸራተ የሚገርም ቦታ ነው እውነት ያሾለኳቸው እንቅላት ተቃይቶ የኑሮ ዛሬ ያልቆልሽ ነበር ሶፊ ስትማ ብልጥ ናት ነገር ውስ እዚህ ጋር እኮ በጣም ነው የሚያስፈራው መጠንቀቅ አለብኝ ግን ለመዱት አሁን ዘንድሮ ላስ ቦዚ ናይ ኒህ ሎስ በት ሎስ ነነ ወንዝ ነው እዛ ከገቡ ከገቡ አለቀላቸው እዚህ ጋር ወንዝ ነው ያለው እና እንደዚህ ነው እየጎተትኩ የምሄደው ላ እኔን ምን ትሰራለህ? ይሄኛውን ፓርት ምልለት ኒድ ወደ ጫካ እያጅቦ ሳይመጣ እያጅቦ ተነስ አለው እናንተ ልበላ አለ ተነስ አሁን እያጅቦ ላስ ተነስ ኦፍቲን በግ ካንሽ ሚያሺ ብንዚሽ ቱዳ ኦፍቲን የማን ሀደስ ጌራይም ቶዳ ሽን ሰባ ዶ የማን ሀደስ ጌራይም እንትኑን ድልድዩን የሆነ ሰው አጽብቶታል። እኔ ሙሉ ነጭ ነበረ የሚሆነው ትንሽ ኔሮ የምመቶ ነበር ማለት ነው። ያሳ ሴት ማይን እዛ ጋ እዚህ ጋ አሁን የሆነ ሰው ልቆ ቢሰበር ተጠያቂ የለም። በራሳችሁ ፊት የታባክ ትንሽ ኔሮ ይመር እየሄደ ነው። ኦኬ ፋሎስ ቱሃስ ሚ ዶክ ኢዝ አክሎስ እዚህ ዝል ዲጃል ቻለ ይርኩኛ ወንድ ኦኬ ሉስ Also, wir sehen schon gleich da. Der Sanal, der kann nicht erwarten, dass wir uns hier jetzt schauen. አንድ ሁለት ሶስት ሶፊያ ሎስ ብረምሰን ኡንፋል ኦን ታዛ ሎስ ታውዲሽ ሹል ሎስቲ ያ Aber nein, warte, du machst sie so viel. Rafi, tabbekat. Rafi, wartet. Rafi. Ja, da, ja, schau, er wartet schon doch. Wartest du, wartet, okay, Rafi. Was ist, Sophia?
መከራ እኮ ነው። ሲዋደዱ መከራ ነው፣ ሲጣሉ መከራ ነው። ጨረቃ ላይ ያለን አይመስልም? የአስትሮናውት አስትሮኖመር ነው የምትመስለው፣ ከዩሪካ ጋር ይመስላል። እንግዲህ ይህን ይመስል ነበር ቆይታችን። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት ላይክ ማድረጋችሁ እንዳትረሱ፣ ለሌሎች ዩኒቨርስ ያድርጉ። ጥያቄ አሳዋሳ ይፈላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። እንወዳችኋለን። ባይ ባይ። ቻው። መልካም ጊዜ።